ግብርና በ12.7 ሚሊዮን ሄክታር ላይ 329 ሚሊዮን ኩንታል ምርት ተመርቷል። የ43 ቢሊዮን ብር ግብአት ለአርሶ አደሮች ተሰራጭቷል። ስንዴን በሀገር ውስጥ ለማምረት በጀመርነው ሥራ በ3500 ሄክታር ላይ ሞክረን በሄክታር 44 ኩንታል አግኝተናል። ከተለመደው 62 በመቶ ብልጫ አለው። በግብርናው ዘርፍ ጋር በተያያዘ ለ1.95 ሚሊዮን ዜጎች ሥራ ተፈጥሯል። 23000 ሄክታር አሲዳማ አፈር በኖራ ታክሟል። በ1.8 ሚሊዮን ሄክታር መሬት የአፈር ጥበቃ ተካሂዷል። ለአርብቶ አደሩ 636 ሄክታር በመስኖ እያለማን ነው። 397 ሚሊዮን ዶስ የእንስሳት ክትባት አምርተናል። 4 ቢሊዮን ችግኝ ተክለናል። ለ2012 ክረምት 5 ቢሊዮን ችግኝ ለመትከል የሚያስችል የችግኝ ማፍላት ሥራ እየተሠራ ይገኛል። ሕግና ሀገር የሕግ ሪፎርም ሥራችን የሲቪል ማኅበራት ሕግ፣ አዲሱ የምርጫ ሕግ፣ የመገናኛ ብዙሃን አዲሱ ሕግ፣ የወንጀል ሥነ ሥርዓት ማስረጃ ሕግ፣ በጠቅላላው 9 መሠረታዊ ለውጥ የሚያመጡ ሕጎች ይረቀዋል። በምህረት አዋጁ 43531 ግለሰቦች ምህረት አግኝተዋል። በግጭት የተሳተፉ ከ1682 ተጠርጣሪዎች ተይዘዋል። በሙስናና በሕገ ወጥ የገንዘብ ዝውውር የተያዘ 470.6 ሚሊዮን ብር ታግደዋል። ፋይናንስ ከ2011 የአንድ ዓመት ከስድስት ወር የጠቅላላ ሀገራዊ የታክስ ገቢው ከ325 ቢሊዮን ብር በላይ ሆኗል። ለፕሮጀክቶችና ፕሮግራሞች ማስፈጸሚያ ከ5.9 ቢሊዮን ዶላር በላይ ተገኝቷል። 2.8 ቢሊዮን ግምት የሆነ ኮንትሮባንድ ተይዟል። በተደረገ ድርድርና ውይይት በቀጣይ 5 ዓመት የወሰድነው ብድር መልሶ ክፍያውን በከፍተኛ ደረጃ ቀንሷል። በ2011 እና በ2012 የመጀመሪያ ግማሽ ዓመት ከ7.2 ቢሊዮን የአሜሪካ ዶላር በላይ ከብድርና ከእርዳታ ተገኝቷል። የኢትዮጵያ ከርሰ ምድር 5.47 ቢሊዮን ብር የያዙ አዳዲስ የማዕድን ኢንቨስትመንቶች ተመዝግበዋል። ለነባር የነዳጅ ምርመራ ልማት ከ67 ሚሊዮን ዶላር በላይ ሥራ ላይ ውሏል። ከ450 ሚሊዮን ቶን በላይ የሙከራ ነዳጅ ተሽጦ ከ135 ሚሊዮን ዶላር በላይ ተገኝቷል። ከ241 ሺህ ለሚበልጡ ዜጎች ሥራ ተፈጥሯል። ውሃ መስኖና ኢነርጂ ከ23 ሺህ በላይ የገጠር የመጠጥ ውሃ ተገንብቷል። ስልሳ አንድ የከተሞች የመጠጥ ውሃ ግንባታ ተጠናቋል። የሃያ አንድ ሰፋፊ የመስኖ ፕሮጀክቶች ዲዛይን ተጠናቋል። ለረጅም ዓመታት ተጀምረው ሳይጠናቀቁ ከቀሩ አምስት የመስኖ ፕሮጀክቶችን በማጠናቀቅ ከ24000 ሄክታር በላይ ለማልማት ተችሏል። 339 ከተሞች በግሪድ የኤሌክትሪክ ኃይል ተጠቃሚ ሆነዋል። ከ1000 ሜጋዋት በላይ ኃይል የሚያመነጩ ፕሮጀክቶች እየተካሄዱ ነው። በቅርቡ ይመረቃሉ። የኢትዮጵያ መንገድ 4.43 ቢሊዮን ብር ከመንገድ ፈንድ ተሰብስበዋል። በግንባታ ላይ ከነበሩ የመንገድ ፕሮጀክቶች 46 ያህሉ ተጠናቀዋል። 3077.4 ኪሎ ሜትር መንገድ ተገንብተዋል። አማካይ የወደብ የመርከብ ቆይታ ከ45 ቀናት ወደ 18 ቀናት ወርዷል። የአዋሽ ኮምቦልቻ ሐራ ገበያ የባቡር መንገድ ግንባታ 91.88 በመቶ ተጠናቋል። 959 ሚሊዮን ሕዝብ በመንገድ ትራንስፖርት ተጓጉዟል። ከተሞቻችን የካዳስተር ሥርዓትን በ23 ከተሞች ለመዘርጋት ተጀምሯል። ከ583 ሺህ በላይ የሆኑ ዜጎች የከተማ የምግብ ዋስትና ተጠቃሚ ሆነዋል።
በመንግስትና በግል በጋራ ትብብር መኖሪያ ቤት የሚገነባበት መንገድ ተጠንቷል። ዲፕሎማሲያችን ከዓመት በላይ የዘለቀው የኢትዮ ኤርትራ የሞታል ባጥሮነት ግንኙነት ተፈቷል። በኤርትራና ጅቡቲ መካከል ያለው ግንኙነት ለማሻሻል ያስተራቂነት ሚና ተጫውተናል። በሱዳን ተከስቶ የነበረው የፖለቲካ ችግር በሰላም እንዲፈታ ወሳኙን ሥራ ሰርተናል። የደቡብ ሱዳን የሰላም ስምምነት ተግባራዊ እንዲሆን ወሳኙን ሚና ተጫውተናል። አግራችን ከጅቡቲና ሱዳን ጋር በመሰረተ ልማት ለማስተሳሰር የሚያስችሉ ስራዎች ተከናውነዋል። የአግራችን ጥቅም በሪፎርም ስራ በቀጠናው የንግድ የጋራ አጀንዳ እንዲሁም አግራችን የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና እንድትመረጥ ተደርጓል። በእስር ላይ የነበሩ 29,010 ዜጎች ተፈተው ወደ ሀገር ቤት ገብተዋል። 178,721 በሕገ ወጥ መንገድ የወጡ ዜጎች ወደ ሀገር ቤት እንዲመለሱ ተደርጓል። ባህልና ቱሪዝም የላሊበላ አብያተ ክርስቲያናት ጥገና፣ የአባ ጅፋር ቤተ መንግሥት እየተጠገነ ነው። የቪላ አልፋ ጥገና ተጠናቋል። ከ1.2 ሚሊዮን በላይ የውጭ ቱሪስቶችና 25 ሚሊዮን በላይ የአገር ውስጥ ቱሪስቶች ጎብኝተዋል። ከቱሪዝም ከ4.7 ቢሊዮን ብር በላይ ገቢ ተገኝተዋል። 96 ሆቴሎች በመላው ሀገሪቱ በራስ አቅም የተደራጀ ምደባ ተደርጎላቸዋል። ከ12 ሚሊዮን ሕዝብ በላይ በማስ ስፖርት ተሳትፏል። ትምህርት በ2011 የትምህርት ቅበላችን ከ1 እስከ 8ኛ 89 በመቶ፣ ከ9 እስከ 12ኛ 48 በመቶ ደርሷል። ከ1.4 ሚሊዮን በላይ ለሚሆኑ ተማሪዎች የትምህርት ቤት ምገባ ተጀምሯል። ከ3.5 በላይ የትምህርት ሴክተሩ ተዋናያን በትምህርት ፍኖተ ካርታው ላይ ተወያይተዋል። በተጨማሪ የትምህርትና ስልጠና ፖሊሲና የአጠቃላይ ትምህርት ሕግ የማርቀቅ ሥራ ተጠናቋል። ጤና በጤና ሚኒስቴር 50 በመቶ አስፈጻሚ አመራሮች ሴቶች ሆነዋል። የህይወት አድን መድኃኒት አቅርቦትን ከ59% ወደ 96.9% አድጓል። የ484 ጤና ጣቢያዎች ደረጃ አሳድገናል። በጤና ሚኒስቴር አማካኝነት 5 ሆስፒታሎች ግንባታ እየተካሄዱ ሲሆን፣ በተጨማሪም በአለርት ግቢ ውስጥ አዲስ የህፃናት ሆስፒታል ግንባታ በቅርቡ ይጀመራል። 1753 አምፑላሶችን ገዝተን አሰራጭተናል። የቤተሰብ ዕቅድ አገልግሎት ወደ 41 በመቶ አድጓል። በባለሙያ አገዛ መውለድ ወደ 50 በመቶ አድጓል። በ2486 ጤና ኬላዎች የሁለተኛውን ትውልድ የጤና ኤክስቴንሽን ፕሮግራም ጀምረናል። ማህበራዊ ኑሮ 1.2 ሚሊዮን ዜጎች የማህበራዊ ደህንነት የቀጥታ ድጋፍ ተጠቃሚ ሆነዋል። በ8 ከተሞች ከ6000 በላይ የጎዳና ነዋሪዎችን የማቋቋም ሥራ ተጀምረዋል። ለ8 የአካል ጉዳተኞችና ለአንድ አረጋውያን ማዕከል የ6 ሚሊዮን ብር ድጋፍ ተደርጓል። ከ53000 በላይ ለሚሆኑ አካል ጉዳተኞች ሰው ሰራሽ አካልና የአካል ድጋፍ እንዲያገኙ ተደርጓል። ከ44000 በላይ ለሚሆኑ ዜጎች ነፃ የአይን ምርመራ ተደርጓል። አዲስ የአሰሪና ሰራተኛ አዋጅ የቀድሞውን በሚያሻሽል መልኩ ጸድቋል። 2.8 ሚሊዮን ዜጎች በሀገር ውስጥ ሥራ እንዲያገኙ ተደርጓል።